ሰሞኑን ብዙዎቻችን ያው ትንሽ ከበድ ያለ ጉንፋን እያስቸገረን ነው። አሁን ላይ በደንብ እየተጠቀምና ያለ ነው፣ ቤተሰብም እየተጠቀምና ያለ ነው። ለውጥ ያገኘንበትን በጣም ቆንጆ ለጉንፋን ለሳል የሚሆን ወተት እናዘጋጃለን። ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም። ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ይጠቅማል ብላችሁ ካሰባችሁ ሼር አድርጉት። ሀሳባችሁን ኮሜንት ላይ ያስቀምጡልኝ። ይሄንን ወተት ለማዘጋጀት የተጠቀምኩት ግማሽ ሊትር ወተት ነው። ለግማሽ ሊትር ወተት አንድ ነጭ ሽንኩርትና የምትመለከቱት አነስ ያለ ዝንጅብል ተልጦ ታጥቦ እንደዚህ እንከትፈዋል። አድርገን ከትፈን እናዘጋጀዋለን። በመቀጠል ወተቱን ነው የምንጥደው። ግማሽ ሊትር ወተት ተጠቅሜያለሁ። እንደዚህ ከትፈን ያዘጋጀነውን ዝንጅብልና ነጭ ሽንኩርት እንጨምራለን። በመቀጠል ትንሽ ቁንዶ በርበሬ ነው የምናደርገው። እና እርድ እናደርግበታለን። ይሄ በጣም አሪፍ ለሳልም ለጉንፋንም በጣም ቆንጆ ወተት ነው። ለልጆች የምታዘጋጁት ከሆነ ቁንዶ በርበሬውን ወይ መተው ትችላላችሁ፣ ወይ መጠኑን ደግሞ ትንሽ መቀነስ ትችላላችሁ። ስለዚህ እንደዚህ በደንብ እናዋህደውና እናፈለዋለን። እንደዚህ በተደጋጋሚ ያደረግን፣ በተለይ ደግሞ ማታ ማታ ልንተኛ ስንል በትኩሱ እንደዚህ ብንጠጣ በጣም አሪፍ ነው። ጨጓራ ትንሽ ለማያስቸግራችሁ ሰዎች የነጭ ሽንኩርቱንና የዝንጅብሉን መጠን ከፍ ማድረግ ትችላላችሁ። እንደዚህ ቆንጆ ሆኖ ፈልቶልናል። እንደዚህ አጥልለን እናዘጋጀዋለን። በመቀጠል አንድ ማንኪያ ንጹህ የተፈጥሮ ማር እናደርግና አፍልተን ያዘጋጀነውን ወተት እንቀዳዋለን። በተደጋጋሚ ይሄንን ብትጠቀሙት በጣም ለውጥ የምታዩበት በጣም አሪፍ የሆነ ፍቱን የሆነ ወተት ነው። እንደዚህ እያደረጋችሁ ጉንፋን ሲያስቸግራችሁ፣ ሳል ሲያስቸግራችሁ በጣም የሚያግዛችሁ፣ ቶሎ እንዲሻላችሁ፣ ጉንፋናችሁ፣ ሳላችሁ ቶሎ እንዲበስልላችሁ የሚያደርግ በጣም አሪፍ ወተት ነው። ያዘጋጃችሁ እንድትጠቀሙት መክራችኋለሁ። የተጠቀማችሁት ከዚህ በፊትም የተጠቀማችሁትን ደግሞ ኮሜንት ላይ ሀሳባችሁን አስቀምጡልኝ። በቀጣይ በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ቻው ቻው።